ሰላም ሰላም እንዴት ናችሁ? እንዴት ሰነበታችሁልኝ? ዛሬ የምናየው የአስራ አንደኛ ክፍል በአዲሱ ካሪኩለም አይሲቲ ሁለቱን ቻፕተሮች ወይም ዩኒቶች እንግዲህ እንዳያችሁት ባለፈው ሌሰን አይተናል። ዛሬ ደግሞ ሶስተኛውን ቻፕተር እንጀምራለን። ምዕራፍ 3 ማለት ነው። ዳታቤዝ ማኔጅመንት ወይም የዳታቤዞችን እንዴት ነው የምናስተዳድራቸው ወይም ዳታዎችን የምንቀመጥበት ሶፍትዌሮች ናቸው። እነዚህን እንዴት ነው የምናስተዳድረው የሚለውን በሰፊው እናያለን። እንግዲህ ብዙዎቻችሁ ኮመንት ላይ ትፈጥናለህ ትንሽ ፍጥነት ቀንስ ባላችሁት መሰረት ዛሬ ኮመንታችሁን ተቀብዬ እንግዲህ ቀስ ብዬ ለማስረዳት እሞክራለሁኝ። and when we start from learning outcome that is define database ምንድነው የሚለውን ወይም የዳታ ማህደር ምንድነው የሚለውን ማብራራት መቻል አለብን። what is data model የሚለውንም እንዲሁ ማብራራት መቻል አለብን። ያ ማለት ምንድነው? the skeleton or the blueprint of a database ማለት ነው. in order to design that you have to use data models። ስለዚህ ዳታ ሞዴል የምንጠቀመው ብሉፕሪንቱን ወይም ንድፉን ለማስቀመጥ ነው። እንደገና ዲስክራይብ ዳታ ማኔጅመንት አፕሮች ወይም የዳታ ማኔጅመንት ዘዴዎችን ወይም አሰራሮችን እንዴት ነው የምንቆጣጠረው የሚለውን ማብራራት አለብን። ሪኮግናይዝ ዳታቤዝ ኢንቲቲ አትሪቢዩት ኤንድ ሪሌሽንሺፕ የሚሉትንም እንዲሁ እናያለን። ሌሎችም ኮንሰፕቶች አሉ። ዛት ኢንቲቲ ሪሌሽንሺፕ ዲያግራም ኤንድ ክሬት ኤንድ ማኔጅ ዳታቤዝ ዩዚንግ ማይክሮሶፍት አክሰስ የሚሉትን ከዚህ ዩኒት ላይ እናያለን። ኤንድ ዌን ካም ቱ ዩኒት ኦቨርቪው ዛት ሚንስ የምዕራፉ ወይም የዩኒቱ አጠቃላይ ዳሰሳ ምን ይመስላል የሚለውን ስናይ database management system is a method used to organize data in a more effective way for easy management and use of data። ስለዚህ እንደዚህ ዳታቤዝ ማኔጅመንት የምንለው ወይም የዳታ አስተዳደር የምንለው ማለት ነው ምንድነው? ዳታችንን በሚገባ ወይም በጥሩ ሁኔታ ለመጠቀም እና ለመቆጣጠር የሚያስችልልን ወይም ለማደራጀት የምንጠቀምበት አንድ ዘዴ ወይም ሶፍትዌር ነው ማለት ነው። አንድ ዘዴ ነው ይሄ ዳታቤዝ ማኔጅመንት ሲስተም። in this unit you will learn the basics of data modeling and management. This unit covers concept of database, file based and database approach, relational models, relational database and database management with Microsoft Access የሚሉትንም እንዲሁም እናያለን ማለት ነው። እስቲ ወደ ኮንተንት ወይም ወደ ቶፒኩ ስንመጣ ዳታ ማኔጅመንት አፕሮች ይላል። ዳታ ማኔጅመንት አፕሮች ምንድናቸው? ወይም ዳታችንን ወይም መረጃችንን ለማስተዳደር የምንጠቀምባቸው ዘዴዎች ናቸው ማለት ነው። ዳታ ማኔጅመንት ኢዝ አን ኢንቴግራል ፓርት ኦፍ አወር ዳይሊ ላይፍስ። ስለዚህ ዳታችንን ማስተዳደር የቀን ተቀን ዋነኛ ክፍል ተብሎ ይቀመጣል ማለት ነው። ምክንያቱም ምስጢሩን ተጠብቆ ውጤታማ ተደርጎ አስተማማኝ ደረጃ ላይ ማስቀመጥ ዳታችንን ከማጠራቀም በላይ ይሄ ነገር በጣም ያሳስባል ማለት ነው። ምክንያቱም ዝም ብሎ በተንዘላዘለ ቦታ ላይ የምናስቀምጠው ከሆነ nothing is valuable። ስለዚህ ምንም አይነት ዋጋ ስለሌለው ማለት ነው። and traditionally data used to be managed manually using physical papers። በባህላዊ መንገድ ዳታችንን እንዴት ነው የምንቆጣጠረው? በወረቀቶች አሉ። ለምሳሌ አሁን ቢሮዎች ውስጥ ስትገቡ እንደዚህ ከርሰ መምህራን ቢሮዎች ስትገቡ ወይም እንደዚህ የእቃ ክፍል ላይ ስትገቡ የተቆለለ ፔፐር ታያላችሁ ወይም ወረቀት ታያላችሁ። ያ ነው ባህላዊ መረጃ አስተዳደር የምንለው ማለት ነው። ስለዚህ በወረቀት አማካኝነት ነው የምንጠቀመው የነበረው። as the size of data that organization manage become larger and larger computers have become instrumental for efficient management of data። ስለዚህ እነዚህ ዳታዎች የተቋማት ዳታዎች ማለት ነው በየጊዜው እየጨመሩና በጣም ብዙ እየሆኑ በመጡ ቁጥር ኮምፒውተሮች እጅግ በጣም አስፈላጊ እየሆኑ መጥተዋል ማለት ነው ዳታችንን ለማስተዳደር። ምክንያቱም በጣም ብዙና ከቢሮ ከቁጥጥር ውጪ ሆኑ እንደገና ደግሞ ዳታችንንም ሚስ እያደረግን ነው ማለት ነው። ለምሳሌ የዘንድሮ የ2016ን ወይም የቀጣዩን ለማስቀመጥ የግድ የባለፈውን ዳታ መጣል አለብን። ካልሆነ ቢሮአችን ወይም መደርደሪያችን ይሞላል ማለት ነው። the first computer based data management is a file based data management approach። ስለዚህ በኮምፒውተር ላይ የተመሰረተ ዳታችንን የማስተዳደር ሂደት የመጀመሪያው ተብሎ የሚታወቀው ፋይል ቤዝድ ዳታ ማኔጅመንት አፕሮች የሚባለው ነው። ይህ ፋይል ቤዝድ ዳታ ማኔጅመንት አፕሮች የምንለው በኤክሴል ሊሆን ይችላል፣ በወርድ ሊሆን ይችላል፣ በፒዲኤፍ ሊሆን ይችላል፣ እንዲሁም በሌሎች የዳታ
ዘዴዎች ላይ ማለት ነው ማኑዋሊ ከሃርድ ዲስክ ላይ ኮምፒውተራችን ላይ ሴቭ ማድረግ ማለት ነው። ፎልደር ክሬት አድርገን ሊሆን ይችላል፣ በራሱ ፋይል ሊሆን ይችላል፣ እንዲሁም በሌሎች ነገሮች ማለት ነው አማካኝነት ፎልደር ሰብ ፎልደር ፋይል የራሱን እያስቀመጥን መቆጣጠር ሂደት ነው ከኮምፒውተራችን ላይ ያለምንም የሶፍትዌር እገዛ ማለት ነው። The database approach was introduced later and addressed the inherent weakness of the file-based approach ስለዚህ ድክመቱንም እንደገና እንዴት ተጀመረ የሚለውን አጀማምሩንም ከታች እናያለን ማለት ነው። This is the difference between file based approach and paper based approach that is ፔፐር ቤዝድ እንዳያችሁት ብዙ ፔፐሮችን በፎልደር ወይም በማቀፊያ እያደረጉ ድርድር አድርጓቸው መደርደሪያ ላይ በኮምፒውተር ግን አንድ ኮምፒውተር ይችን ፋይል ወደ ሶፍት ኮፒ እየቀየሩ የሆነ ፎልደር ክሬት አድርጎ መቆጣጠር ወይም በሶፍትዌር ሊሆን ይችላል ዊዛውት ሶፍትዌር ሊሆን ይችላል ዛት ኢዝ ኮምፒውተራይዝድ ሲስተም ይባላል ማለት ነው። And when it comes to the first computer based data management system that is file based data management የምንለው ማለት ነው። File based data management is an approach in which data is stored in separate files without explicit relationships ስለዚህ እነዚህ ፋይል ቤዝድ ዳታ ማኔጅመንት የምንላቸው የሚጠራቀሙት ወይም የሚቀመጡት በተለያየ ፋይል ነው። ለምሳሌ ሰው ሀብት የራሱን ያስቀምጣል፣ እቃ ክፍል የራሱን ያስቀምጣል፣ እርሰ መምህሩ የራሱን ያስቀምጣል፣ እንዲሁም ሌሎች መምህራኖችም የራሳቸውን በምንም አይነት ግንኙነት ሳይፈጥሩ በየራሳቸው ኮምፒውተር ሊሆን ይችላል፣ በየራሳቸው ዴስክቶፕ እንደየአሰራራቸው ማለት ነው እነዚያን ክሬት እያደረጉ ያስቀምጣሉ ማለት ነው። ዳታ ኢን ዲፈረንት ፋይልስ ኢዝ ማኔጅድ ባይ ዲፈረንት አፕሊኬሽን ፕሮግራምስ ስለዚህ ዳታችንን ማኔጅ ለማድረግ የተለያዩ ፋይሎችን የተለያየ አፕሊኬሽን ፕሮግራሞች ለምሳሌ አፕሊኬሽን ፕሮግራም የምንላቸው እነዚህ ወርድ ሊሆኑ ይችላሉ፣ ፒዲኤፍ ሊሆኑ ይችላሉ፣ እንዲሁም ሌሎቹን ነገሮች ኮንትሮል እናደርጋለን ማለት ነው። እነዚህ የተለያዩ ፋይሎችን ማኔጅ ማድረግ መቻል አለብን በተለያየ አፕሊኬሽን ፕሮግራም ክሬት የተደረጉትን any changes to data requires modification of the program that uses the data ስለዚህ የሆነ ቼንጅ ለማድረግ ከፈለግን ያንን ፕሮግራም ሪፈር ማድረግ ወይም ሞዲፋይ ማድረግ ያስፈልጋል። changes made on the program may also require changes in the file structure ስለዚህ ለምሳሌ አንድን ወርድ ወደ ፒዲኤፍ ስንቀይር ያን ፒዲኤፍን መልሰን ስትራክቸር ማድረግ ወይም ማዋቀር ግድ ይለናል ማለት ነው። in file based data management approach each department creates and processes its own file separately ስለዚህ እያንዳንዱ ፋይል ለምሳሌ የባዮሎጂ መምህር ሊሆን ይችላል፣ የኬሚስትሪ መምህር ሊሆን ይችላል፣ የተማሪዎቹን ሊስት ሙሉ በሙሉ ይወስዳሉ ሁላቸውም ከተለያየ ኮምፒውተር ላይ ሴቭ እያደረጉ የራሳቸውን ያስቀምጣሉ ማለት ነው። for example procurement and finance department create and manage their own life ቀና ገዢ ክፍል የሚባለው ማለት ነው ወይም የፋይናንስ ዲፓርትመንት የሚባሉት ሌሎችም እንዲሁ የፈለጉትን ዳታ ነው የሚያስቀምጡት። ለምሳሌ ይኸው ከዚህ ጋር ላይ ያለ ፋይል የራሱ የሆነ አፕሊኬሽን አለው፣ ፋይል ቱም የራሱ የሆነ አፕሊኬሽን አለው፣ ፋይል ስሪም የራሱ የሆነ አፕሊኬሽን አለው ማለት ነው። ስለዚህ እያንዳንዱ ፋይል ታይፕ የራሱ የሆነ አፕሊኬሽኖችን ያስቀምጣል። እንደገና አንዱን አፕሊኬሽን ቼንጅ ለማድረግ ወይም ለመቀየር እያንዳንዱን ፋይል ታይፑንም እንዲሁ ማዋቀር ግድ ይለናል ማለት ነው፣ ወይም እንደገና መቀየር ያስፈልጋል ማለት ነው። ለምሳሌ ከዚህ ጋር ላይ ኤክሴል ከሆነ፣ ከዚህ ጋር ላይ ወርድ ከሆነ፣ ከዚህ ጋር ላይ ፒዲኤፍ ከሆነ ስለዚህ ከአንደኛው ፋይል ወደ ሌላኛው ፋይል በምንቀይርበት ጊዜም እንዲሁ ያስፈልጋል ማለት ነው። The file based data management approach creates problems of data duplication and data inconsistency ስለዚህ ፋይል ቤዝድ ዳታ ማኔጅመንት አፕሮች ከወረቀት ይሻል እንጂ አሁንም ችግሮች አሉበት። ለምሳሌ ዳታ ድግግሞሽ አሉ። የአንድ ተማሪ ፋይል ከተለያየ ቦታ ላይ ሊቀመጥ ይችላል። የአንድ መምህር ፋይል የተለያየ ነገር ግን ተመሳሳይ ሆኖ የተለያየ ቦታ ይዞ ሊቀመጥ ይችላል ማለት ነው። ለምሳሌ አንድ መምህር የሆነ ፋይል ክሬት ሲያደርግ ሌላኛውን በተመሳሳይ ሌላ ክሬት ያደርጋሉ ማለት ነው። For example, let us say employee data is stored both in human resource and finance department ለምሳሌ የአንድ ሰራተኛ መረጃ ከሰው ሀብትም ሊገኝ ይችላል ከፋይናንስ ቢሮም ሊገኝ ይችላል ማለት ነው። ተመሳሳይ ፋይል ከተለያየ ቦታ ማለት ነው። ይህ ምንድነው ችግሩ? ቦታ ይይዛል ማለት ነው። እንደገና ለመፈለግም በልኪ ይሆናል ማለት ነው። When human resource department modifies the employee record upon hearing new employees, it may not communicate the information to the finance department ለምሳሌ ሰው ሀብት መረጃው ተሳስቶብኛል ብሎ ከቀየረ ወይም አፕዴት ካደረገ
ከፋይናንስ ጋር ምንም አይነት ግንኙነት የለውም። ራሱ ፋይናንሱ ተከታትሎ ወይ ዳታውን መቀየር አለበት የሰራተኛውን መረጃ አልያ ግን አስ ኢት ኢዝ እንደተለያየ ይቀጥላል ማለት ነው። ስለዚህ አንዱ ችግሩ ነው ማለት ነው። እንደገና ኢንኮንሲስተንሲም አስተማማኝ አይደለም ወይም ወጥ አይደለም ማለት ነው። ስለዚህ እነዚህ ችግሮች አሉበት። አስ ኤ ሪዛልት ዲፈረንት ኢንፎርሜሽን አባውት ኤምፕሎይስ ውድ ቢ ፋውንድ ኢን ዋን ኦርጋናይዜሽን። ስለዚህ የተለያየ መረጃ ለአንድ ሰራተኛ የተለያየ መረጃ ከተለያየ ቢሮዎች ውስጥ ማለትም ከተለያየ ዲፓርትመንት ወይም ሴክተር ውስጥ ከአንድ ቢሮ ሆኖ ማለት ነው ሁለት አይነት መረጃዎች ይቀመጣሉ። ሰች ታይፕ ኦፍ ኮንትራዲክሽን አር caused by the fact that data in one file is not linked to data in other files of the same organization in the file based approach። ስለዚህ እነዚህ ፋይል ቤዝድ አፕሮች የምንላቸው ዳታ ሊንኬጅ የላቸውም። አንደኛው ዳታ ግንኙነት ወይም የዳታ ትስስር የላቸውም ማለት ነው። ይሄኛውን ሶልቭ የሚያደርግ አንድ ሜተድ አለ ከታች እንግዲህ እናየዋለን ማለት ነው። the isolation of data also makes retrieval of data of the inter organization a very difficult task። ስለዚህ እነዚህ የዳታዎች መለያየት የሰውየውን መረጃ በቀላሉ ለማግኘት እጅግ በጣም አስቸጋሪ ያደርግባቸዋል ማለት ነው። this problem leads to the development of database approach። ስለዚህ ፋይል ቤዝድ አፕሮች እነዚህና ሌሎች ችግሮችም ስላሉበት ማለት ነው። ከወረቀት ግን ይሻላል። ነገር ግን አሁንም እነዚህ ችግሮች ስላጋጠሙ ከዚህ የተሻሻለ ሌላ አፕሮች ወይም ሌላ ዘዴ መፍጠር አስፈላጊ ሆነ ማለት ነው። ያ ምንድነው? ዳታቤዝ አፕሮች የሚባለው። እስኪ ከዚህ ላይ ዳታ ሪደንደንሲ ኢን ዲፈረንት ዲፓርትመንት ይላል። ለምሳሌ ኤምፕሎይ ዳታ አለ እዚህ ጋር ፋይናንስ ዲፓርትመንት አስመዘገበ። እንደገና ከዚህ ጋር ደግሞ ስቶር ዲፓርትመንት ወይም እነዚህ እቃዎች የሚቀመጡበት ማለት ነው። እንደገና ሰው ሀብት ላይ ያለ የተለያዩ ዲፓርትመንቶች የአንዱን ኤምፕሎይ ማለት ነው። ለምሳሌ የሆነ ተማሪ አለ እዚህ ጋር ያስቀምጣል፣ እዚህ ጋር ያስቀምጣል፣ እዚህም ጋር ያስቀምጣል። ተመሳሳይ መረጃ ከተለያየ ቦታ ላይ ማለት ነው። ስለዚህ እነዚህ በጣም ብዙ ችግሮች አሉበት። when it comes to activity discuss the file based data management approach ያው ከላይ ያየናቸው ናቸው። but discuss the main limitation of the file based approach to management of data in organization ይላል። ስለዚህ ወደ ሊሚቴሽኑ ስንመጣ ማለት ነው ወይም ድክመቱ ምንድነው? አንደኛው ፋይል ሊሚቴሽን ኤንድ ሰፓሬሽን አለበት። ፋይል ሰፓሬሽን ኤንድ ሊሚቴሽን ወይም ሰፓሬሽን ስንል ማለት ነው ተመሳሳይ ዳታ ከተለያየ ቦታ ላይ ይቀመጣሉ ማለት ነው። አንደኛው ሊሚቴሽን። ሌላኛው ዳታ ኢንኮንሲስተንሲ ነው፣ ወጥ አይደለም ማለት ነው። ለምሳሌ ቅድም እንዳወራነው የሰው ሀብት መረጃውን ኤዲት ካደረገ ወይም ካሻሻለ ማለት ነው የፋይናንስ ቢሮ እንዲሁም ሌሎቹ መረጃቸውን ካላስተካከሉት የተለያየ ሆኖ ይቀመጣል። እንደገና ሪዳንደንሲ ወይም የዳታ ድግግሞሽ ይገጥማል ማለት ነው። እንደገና ዳታ ዲፐንደንትም ይሆናል ማለት ነው። ዳታ ዲፐንደንት ማለት ጥገኞች ይሆናሉ ማለት ነው። ምክንያቱም በራሱ ሞዲፋይ ስለማያደርግ እንዲሁም በጣም ብዙ ሊሚቴሽኖች ወይም ድክመቶች አሉበት ማለት ነው። እንደገና ወደ ሁለተኛው ስንመጣ ዳታቤዝ አፕሮች ዳታ ማኔጅመንት ታይፕ የሚባለው ነው ማለት ነው። እነዚህ ከላይ ያየናቸውን ኤረሮች ሶልቭ ለማድረግ የተፈጠረ አፕሮች ወይም ቴክኒክ ነው ማለት ነው። ኢን ዘ ዳታቤዝ አፕሮች ቱ ዳታ ማኔጅመንት ዳታ ኢዝ ማኔጅድ ባይ ኤ ዳታቤዝ ዩዚንግ ዳታቤዝ ማኔጅመንት ሲስተም ሶፍትዌር። ስለዚህ ዳታቤዝ አፕሮች ዳታችንን ለማስተዳደር ወይም ለመቆጣጠር ዳታችን የሚቆጣጠረው አንድ ሶፍትዌር አለ። ያ ሶፍትዌር ምንድነው? ዳታ ቤዝ ማኔጅመንት ሲስተም የሚባል ሶፍትዌር ተጠቅመን ነው ይህን ዳታ የምንቆጣጠረው ማለት ነው። ይህ ዳታ ቤዝ ምንድነው? ዲፋይን ስናደርገው የመረጃዎች ጎተራ ነው ወይም የመረጃዎች ቋት ነው ማለት ነው። መረጃዎች ተጠራቅመው የሚቀመጡበት ነገር ነው ወይም ሰብስቦ የሚይዝልን ነው ማለት ነው። ኤ ዳታቤዝ ኢዝ ኤ ኮሌክሽን ኦፍ ሎጂካሊ ሪሌትድ ዴታ። ስለዚህ ተመሳሳይ የሆኑ ወይም ሪሌትድ የሚሆኑ ዳታዎችን አንድ ላይ ሰብስቦ የሚያስቀምጥልን አንድ የመረጃ ቋት ነው ማለት ነው። ይሄ ዳታቤዝ የምንለው ኢት ስቶርስ ኦል ኦርጋናይዜሽንስ ዴታ ኢን ዋን ሪፖዚቶሪ። ስለዚህ የሁሉንም ኦርጋናይዜሽኖች ዴታ ቅድም ልክ እንዳየነው የፋይናንሱንም የሰው ሀብቱንም የፋይናንስ ቢሮውንም የሌሎቹንም መረጃዎች አንድ ላይ ሚክስድ አድርጎ ወይም ቀላቅሎ ማለት ነው ያስቀምጥልናል። ነገር ግን ዩኒክ ናቸው እንጂ ዝም ብሎ ውስብስብ የሆነ ወይም ግብስብስ ዳታ አይደለም። ኤ ዳታቤዝ ኢዝ ክሬትድ ቱ አድረስ ዘ ዳታ ሪኳየርመንትስ ኦፍ ዲፈረንት ዩዘር ግሩፕስ ኤንድ አፕሊኬሽን ፕሮግራምስ ኢን አን ኦርጋናይዜሽን። ስለዚህ እነዚህ ዳታቤዝ የተፈጠረበት ትልቁ ምክንያት የተለያዩ
ዳታዎችን ማለት ነው ለተለያየ ሰው አሳይን የተደረጉትን አንድ ላይ ክሬት ለማድረግ የተፈጠረ ነው። አንድ ላይ ስቶር ለማድረግ የተፈጠረ ሶፍትዌር ነው ማለት ነው። ዳታቤዝ ኢዝ አን ኢሴንሻል ሪሶርስ ቱ ኤቭሪ ኦርጋናይዜሽን። ስለዚህ ይሄ ዳታቤዝ የምንለው ለማንኛውም ኦርጋናይዜሽን እጅግ በጣም አስፈላጊ የሆነ ሶፍትዌር ነው ማለት ነው። ኢት ኢዝ ዩዝድ ቱ ሜንቴን ኢንተርናል ሪከርድስ ኦፍ ኦርጋናይዜሽንስ። ስለዚህ ኢንተርናል ሪከርድስ ኦፍ ኦርጋናይዜሽን ዛት ሚንስ የእያንዳንዱን ኦርጋናይዜሽን ወይም መስሪያ ቤት የሚመዘገቡትን ለማስቀመጥ ወይም ለመቆጣጠር እንጠቀምበታለን። ለምሳሌ አንድ ትምህርት ቤት የተማሪዎችን ሪከርድ ሊያስቀምጥ ይችላል። እንደገና ሱፐር ማርኬቶች የከስተመሮቻቸውን ወይም የደንበኞቻቸውን ፍላጎት በየቀኑ መዝግቦ ያስቀምጥላቸዋል። እንደገና ሆስፒታሎች የበሽተኞችን መረጃ መዝግቦ ያስቀምጥላቸዋል። እንደገና አሬንጅ ለማድረግም በጣም ቀላል ነው ማለት ነው። ይህ ነገር ዳታ ኢን ዘ ዳታቤዝ አር ዩዝድ ቱ ጀነሬት ዲፈረንት ኢንፎርሜሽን ዛት አር ዩዝድ ኢን ዳይሊ ቢዝነስ አክቲቪቲስ። ስለዚህ መረጃዎች ከዳታቤዝ ላይ ወይም ከቋት ላይ ብዙ ነገሮችን ለማግኘት ይጠቅሙናል። ብዙ መረጃዎችን ለምሳሌ አንድ ነጋዴ ቀጣይ ምን ማምጣት እንዳለበት በዚህ ወር ላይ ምን እንደተሸጠለት ምን አይነት እቃ እንደሚፈለግ በደንብ ማወቅ መቻል አለበት ማለት ነው። ስለዚህ በዚህ ወር ላይ ተመስርቶ የቀጣዩንም ያመጣል ማለት ነው። ካልሆነ ግን ጥሩ አይደለም ወይም ደግሞ ክሳራ እንዳይገጥመውም እንዲሁ ይጠቅመዋል ማለት ነው። ሌላኛው ሆስፒታሎች በዚህ አመት ወይም በዚህ ወር ወይም በዚህ ሰሞን ምን ያክል በሽታ የትኛው በሽታ በጣም አገርሽቷል ወይም የትኛው በሽታ ሰዎችን እያጠቃ ነው የሚለውን ለማወቅ በጣም ቀላል ነው ማለት ነው። ይሄ ዳታቤዝ የሚባለው ሶፍትዌር። ስለዚህ ዳታቤዝ ማኔጅመንት ሲስተም ኢዝ ሶፍትዌር ዛት ማኔጅስ ዳታቤዝ። ስለዚህ ዳታቤዝ ማኔጅመንት የሚባለው ሶፍትዌር ዳታቤዝ ማኔጅመንት ሲስተም የሚባለው ሶፍትዌር ዳታቤዞችን ለመቆጣጠር ወይም ለማስተዳደር የሚያገለግለን አንድ ሶፍትዌር ነው ማለት ነው። ዳታቤዝ ማኔጅመንት ሲስተም ኢዝ ዩዝድ ቱ አድ ኒው ዳታ ሞዲፋይ ዳታ ኤንድ ዲሊት ዳታ ኢን ዘ ዳታቤዝ። ስለዚህ ይሄ ሶፍትዌር የነበረውን ዳታ በአዲስ ለመቀየር እንደገና ለምሳሌ ተሳስተን ስማችንን እድሜያችንን አይዲያችንን ብንመዘገብ በቀላሉ ሞዲፋይ ማድረግ ወይም ማስተካከል እንችላለን። እንደገና ተሳስተን ወይም መደለት ወይም ማጥፋት የምንፈልገውን መረጃ በቀላሉ ዲሌት ማድረግ እንችላለን ማለት ነው። ስለዚህ በአንድ ዳታቤዝ ስለሆነ ወይም በአንድ ሶፍትዌር ስለሆነ ሁሉም ዳታ ላይ የሚቆጣጠረው አሁን ለምሳሌ አንድ ትምህርት ቤት አንድን ተማሪ ማጥፋት ቢፈልግ ለምሳሌ በስህተት የተመዘገበ የሌለ ተማሪ በስህተት የተመዘገበ ቢሆን የዛን መረጃ ማጥፋት ቢፈልግ አንዴ ብቻ ነው ወይም ከአንድ ቦታ ላይ ካጠፋው ከሁሉም ላይ ይጠፋል ማለት ነው። እንጂ እንደ ፋይል ቤዝድ አፕሮች ከሰው ሀብት ከፋይናንስ ከግዢ እየሄደ አያጠፋም ማለት ነው። ስለዚህ ይሄ በጣም ቀላል ነው። ኢት ኢዝ ኦልሶ ዩዝድ ቱ ሪትራይቭ ዴታ ፍሮም ዘ ዳታቤዝ። ስለዚህ ዳታዎችንም ከዳታቤዙ ላይ መርጦ ለማየት ወይም ሴሌክት ለማድረግ እጅግ በጣም ቀላል ነው ማለት ነው። ኤንድ ዳታቤዝ ማኔጅመንት ሲስተም ኢሴንሻሊ ሰርቭስ አስ አን ኢንተርፌስ ቢትዊን ዘ ዳታቤዝ ኤንድ ዘ ኢንድ ዩዘርስ ኦር አፕሊኬሽን ፕሮግራምስ። ስለዚህ ይህ ዳታቤዝ ማኔጅመንት ሲስተም የምንለው ከመካከል ተቀምጦ ማለት ነው ዩዘሮችን እና ዳታቤዙን የማገናኘት ስራ የሚሰራልን ሶፍትዌር ነው ማለት ነው። ኢት ኢንጀርስ ዛት ዳታ ኢዝ ኢዝሊ አክሰስድ ባይ ፖቴንሻል ዩዘርስ። ስለዚህ አቅም ባላቸው ሰዎች ዳታዎችን በፍጥነት ለማግኘት እጅግ በጣም ቀላል ነው ማለት ነው። ዳታቤዝ ማኔጅመንት ፕሮሰስ ሃዝ ትሪ ሜን ኮምፖነንትስ። ስለዚህ ዳታቤዝ ማኔጅመንት የሚባለው ሶስት ኮምፖነንቶች አሉት ማለት ነው። አንደኛው ወይም መጀመሪያ ከስር ላይ የሚቀመጠው ዳታቤዝ ነው። ዳታቤዝ ዳታችን የሚቀመጥበት ወይም መረጃዎች ተጠራቅመው የሚቀመጡበት ነገር ነው ማለት ነው። ለምሳሌ ሰርቨር ሊሆን ይችላል። ኤንድ ኢን ዘ ሚድል ዛት ሚንስ ከመካከል ዳታቤዝ ማኔጅመንት ሲስተም ሶፍትዌር አለ ማለት ነው። which manages the database። ስለዚህ ዳታቤዛችንን የሚቆጣጠረው ስንል ምንድነው? ለምሳሌ እንድናሻሽል ስንፈልግ አዲስ መረጃ አምጥተን ይሄን አሻሽልልኝ ብለን አዲሱን መረጃ ሞልተን አፕዴት ስንለው ይሄን አሻሽል ተብለሃል ብሎ ለዳታቤዛችን ይነግርልናል ማለት ነው። ስለዚህ በታዘዘው መሰረት ዳታቤዙ ደግሞ ያን መረጃ ሞዲፋይ አድርጎ ያስቀምጣል። ኤንድ አት ዘ ቶፕ ኦፍ ዘ ዳታቤዝ ማኔጅመንት ሲስተም ዳት ሚንስ ከመጀመሪያ ላይ ምን አለ ማለት ነው? አፕሊኬሽን ፕሮግራም አለ ዛት ዩዝ ዘ ዳታቤዝ። ሰዎች ማለት ነው። አፕሊኬሽን ፕሮግራም የምንላቸው ሰዎች ማለት ነው። ወይም እነዚህ ሰዎች በቀላሉ እያዩ ሞዲፋይ የሚያደርጉበት ዩዘር ኢንተርፌስ ዛት አፕሊኬሽን ፕሮግራም እንለዋለን ማለት ነው። ዘ አፕሊኬሽን ፕሮግራም ሰብሚት ዳታቤዝ ኩዌሪ ቱ ዘ ዳታቤዝ
ማኔጅመንት ሲስተም። ስለዚህ አፕሊኬሽን ፕሮግራሙ ደግሞ ወደ ዳታቤዝ ማኔጅመንት ሲስተሙ ይልካል ማለት ነው። ምን ትእዛዝ ይልክለታል ወደ ዳታቤዝ ማኔጅመንት ሲስተሙ። ዳታቤዝ ማኔጅመንት ሲስተሙ ደግሞ ከአፕሊኬሽን ፕሮግራም ትእዛዝ ተቀብሎ ወደ ዳታቤዙ ያደርሳል ማለት ነው። ስለዚህ ዳታቤዙ ስራውን ይሰራል። ለምሳሌ ስጠኝ ወይም አሳየኝ ከሆነ አሳየኝ ተብለሃል ተብሎ መረጃ ያደርሳል። አጥፋ ተብለሃል ማጥፋት ከሆነ የፈለገው አፕሊኬሽን ፕሮግራሙ ወይም ሰውየው አጥፋ ተብለሃል የሚል መልእክት ይሰጠዋል። ዳታቤዙ ላይ ያጠፋል ማለት ነው ዳታቤዙ። ስለዚህ አፕሊኬሽን ፕሮግራሞች የሚያዝዙት፣ ዳታቤዝ ማኔጅመንት ሲስተሞች ደግሞ የሚያስተላልፉት መልእክቱን የሚያደርሱልን፣ ዳታቤዙ ደግሞ መረጃችን የሚቀመጥበት ቋት ነው ማለት ነው። ወይም ጎተራ የምንለው ማለት ነው። then the database management system retrieves data that matches the queries and replies retrieved data to the application program። ስለዚህ ዳታቤዝ ማኔጅመንት ሲስተም የምንለው ኩዌሪዎችን ወይም ትዕዛዞችን ወይም ጥያቄዎችን ከዳታቤዝ ያደርሳል። እንደገን የሚፈለገውን አካል ደግሞ ከዳታቤዝ ተቀብሎ ወደ አፕሊኬሽን ፕሮግራሙ ያደርስልናል ማለት ነው። this is the concept for components of database management process። ስለዚህ ይሄን ይመስላል። the database approach to data management provides many advantages to the organization። ስለዚህ ዳታቤዝ አፕሮች የምንለው በዳታ ማስተዳደር ዙሪያ እጅግ በጣም ብዙ ጥቅሞችን ይሰጣል። ለምሳሌ ዳታ ኢንዲፔንደንሲ፣ ቅድም ሊሚቴሽኑ ላይ ዳታ ዲፔንደንት ነው ብያቸው አይደለ? ስለዚህ እኛው ደግሞ ዳታ ኢንዲፔንደንሲ ነው ማለት ነው። ዳታ ኢንዲፔንደንሲ ምንድነው ካለን a database is created to store all organizations data and supports all users of the organization። ስለዚህ ዳታቤዝ የተፈጠረው ለምንድን ነው? የኦርጋናይዜሽኑን ወይም የአንድን ተቋም ዳታ በሙሉ ጠቅለል አድርጎ ለመያዝ ነው። ከዚህም በተጨማሪ ተጠቃሚዎችን ማለትም የኦርጋናይዜሽኑ ተጠቃሚ ያግዛል በብዙ መንገድ። ለምሳሌ ሪትራይቭ ለማድረግ ወይም ሴሌክት ለማድረግ ወይም መርጦ ለማየት ማለት ነው። ሁለተኛው ደግሞ ሞዲፋይ ለማድረግ በቀላሉ እንደገና ለማጥፋት በጣም ለብዙ ነገሮች ይጠቅማል ማለት ነው። each user or department does not need to manage its own isolated data። ስለዚህ የተለያየ ዴታ ክሬት ማድረግ አይጠበቅባቸውም እያንዳንዱ ክፍል ማለት ነው። አንድ ሴክተር ይኖራል። ያ ሴክተር የሌሎችንም ዴታ ስቶር ማድረግ ይችላል ማለት ነው። ሌላኛው ዳታ ሼሪንግ ነው። ዳታ ሼሪንግ ማለት መረጃ ለመቀያየር እጅግ በጣም ቀላል ነው ማለት ነው። ስለዚህ ካንተ ጋር ያለውን መረጃ ቼክ አድርግ ወይም አረጋግጥ፣ ከኔ ጋር ያለው እንደዚህ ነው ምናምን እየተባባሉ መለላክ ምናምን የለም። ስለዚህ አንደኛው በቃ የአንድን ተማሪ መረጃ ከፈለገ ሴንትራል አይደለ? ስለዚህ በዛ አማካኝነት ማግኘት ይችላሉ ማለት ነው። all organizations data is stored in one central database። ከአንድ ማዕከላዊ የሆነ ዳታቤዝ ላይ ወይም ቋት ላይ ስለሆነ የተቀመጡት በቀላሉ ስቶር ማድረግ ቀላል ነው፣ ወይም ሼር ማድረግ ወይም ለሌሎቹ ማካፈል ቀላል ነው ማለት ነው። database management system allows this central database management system database to be accessed by different users። ስለዚህ ያን ዳታቤዝ ማንኛውም ዩዘር ወይም ማንኛውም ተጠቃሚ ማለትም የተፈቀደለት ማንኛውም ማለት አልፎ አዋጁ ሁሉ ያየዋል ማለት ሳይሆን የተፈቀደለት ሰው፣ ለምሳሌ ትምህርት ቤት ላይ ተማሪዎቹ መምህሩና ርዕሰ መምህሩ ብቻ ናቸው የአንድን መረጃ ማየት የሚችሉ፣ ያውም የተፈቀደለት አካል። ለምሳሌ ተማሪው ምን ዳታ ማየት አለበት ተብሎ ይወሰናል። መምህሩም እንዲሁ ርዕሰ መምህሩም እንዲሁ የተወሰነለት ሰው ያንን የፈለገ አካል ማየት ይችላል ማለት ነው። ስለዚህ ዳታቤዝ ማኔጅመንት ሲስተም ነው ይህን ነገር እንድንሰራ የሚያስችለን ማለት ነው ከመካከል ሆኖ። ዘን ሌላኛው ጥቅሙ ደግሞ አቮይዲንግ ዳታ ሪደንደንሲ፣ እነዚህ ዳታ ድግግሞሾችን ያስቀምጣል። ልክ እንደነገርኳችሁ እያንዳንዱ ዲፓርትመንት ወይም እያንዳንዱ ክፍል የራሱን ዳታ አይደለም የሚያስቀምጠው። የአንድ ተማሪ 4-5 ቦታ ላይ አይቀመጥም፣ አንድ ቦታ ላይ ብቻ ነው የሚቀመጠው ማለት ነው። ስለዚህ the database management system can retrieve data from multiple tables so as to meet the requirement of different database users or application program። ስለዚህ እነዚህ ዳታቤዝ ቴብል የምንላቸው የአንድ መረጃ ለምሳሌ የመምህሩ መረጃ የሚቀመጥበት አንድ ቴብል ይኖራል። የተማሪው መረጃ የሚቀመጥበት ሌላ አንድ ቴብል ይኖራል። የኮርሶች ስም የሚቀመጥበት ሌላ አንድ ቴብል ይኖራል እያለ ይቀጥላል ማለት ነው። ስለዚህ የእነዚህ ሁሉ ቴብሎች ስብስብ ነው ዳታቤዝ የምንለው ማለት ነው። ዘን ሌላኛው ጥቅሙ ደግሞ ኢምፕሩቭድ ዴታ ሴኩሪቲ፣ ስለዚህ የዳታውን ጥበቃ ወይም ዋስትና ይሰጣል ማለት ነው። ወይም ምስጢራዊነቱን እጅግ በጣም ይጠብቃል። ምክንያቱም ኤቭሪዌር አይደለም የሚገኘው፣ አውቶራይዝድ የሆነ ወይም መብት ያለው ሰው ብቻ ነው ማግኘት የሚችለው ብያቸዋለሁ እዚህ ዳታ ሼሪንግ ላይ። ስለዚህ
ያ መብት ያለው ሰው ብቻ ፓስወርድ እና ዩዘር ኔም የሚሰጠዋል በዛ መሰረት ገብቶ ዳታውን ማየት ይችላል። ስለዚህ ፓስወርድ እና ዩዘር ኔም ካላወቀ ልክ እንደ ፌስቡክ አካውንት ማለት ነው ያን መረጃ ማየት አይችልም ማለት ነው። ኦንሊ ዩዘርስ who are given data access right can access and modify data in the database። ስለዚህ የተፈቀደለት ሰው ብቻ ያንን መረጃ ማግኘት እንደገና ደግሞ ማሻሻል ወይም መቀየር ይችላል ማለት ነው። ካልሆነ ግን ማንም ሰው እንደፈለገ እየገባ መንካት አይችልም። ሌላኛው what are the benefits of database as compared to file based data management system? እንግዲህ ሁለቱን ስናነጻጽራቸው ዳታቤዝ ለምንድን ነው የሚጠቅመው? እንግዲህ ሴኪዩርድ አድርጎ ዳታችንን ለማስቀመጥ እንደገና ሴንትራል ስለሆነ ዳታችንን በቀላሉ ለሌሎች ሰዎች ለማካፈል ወይም ሼር ለማድረግ ዳታ ዲፔንደንት ወይም ሪደንደንሲውን ለመቀነስ እና ሌሎችም ጥቅሞች አሉት ማለት ነው። ፋይል ቤዝድ ግን እነዚህን ከዳታቤዝ ጋር ስናነጻጽረው ከዚህ የተሻለ አይደለም ማለት ነው። then why do organizations need to store data in the database ይላል። ለምንድን ነው ኦርጋናይዜሽኖች ዳታቸውን ወይም መረጃቸውን ከዳታቤዝ ላይ ማስቀመጥ የሚፈልጉት? አንደኛው እና የመጀመሪያው በቀላሉ ማኔጅ ለማድረግ ነው። በቀላሉ ለመቆጣጠር ማለት ነው። that means in order to manage their data it is very easy በጣም ቀላል ነው ማለት ነው። ሌላኛው ደግሞ ሴኩሪቲ ነው። ሶስተኛው ኮንሲስተንሲ ነው። ኮንሲስተንሲ ማለት ከተለያየ ዲፓርትመንት የተለያየ መረጃ አይቀመጥም ስለ አንድ ዩዘር ወይም ስለ አንድ ከስተመር ሴም ነው። እንደገን ኢዚ ማኔጅመንት ብያችኋለሁ። እጅግ በጣም ብዙ ጥቅሞች አሉት። እንደገን ሴኩሪቲያቸውንም ለመጨመር ያስፈልጋል ማለት ነው። what is the purpose of database management system? it acts as an intermediary between database and application programs or users። ስለዚህ ኩዌሪ ተቀብሎ ወይም ትዕዛዝ ተቀብሎ ከዩዘሩ ማለት ነው ወደ ዳታቤዝ የሚያስተላልፍልን ዳታቤዝ ማኔጅመንት ሲስተም ሶፍትዌር ይባላል ማለት ነው። ዛት ኢዝ ሶፍትዌር። ስለዚህ ዋናው ጥቅሙ ይሄን ይመስላል። ዳታ ሞዴል ምንድነው የሚለውን ስናይ ደግሞ ዳታ ሞዴል ኦፍ ኤ ዳታቤዝ ኢዝ ዘ ብሉፕሪንት ኦፍ ዘ ዳታቤዝ። ስለዚህ ብሉፕሪንት ዳታ ሞዴል የምንለው የዳታቤዛችን ንድፍ ነው። ይሄ ምን መሰላችሁ? ለምሳሌ አንድ ህንፃ ሲሰራ ወይም አንድ ቢልዲንግ አርኪቴክቸሮቹ ወይም ዲዛይነሮቹ ንድፍ ያስቀምጣሉና ምስል ማለት ነው። ሴም ኢዝ ትሩ ሂር። ስለዚህ ዳታቤዛችንን በሪል ወርልዱ ላይ ወይም ትምህርት ቤቶች ላይ፣ ሆስፒታሎች ላይ ወይም የተለያዩ ቦታዎች ላይ ለማስቀመጥ መጀመሪያ ንድፍ ይቀመጥለታል ማለት ነው። ሴም ኢዝ ትሩ በቃ ተመሳሳይ ነው። ይሄም የዳታቤዙን ንድፍ የማስቀመጥ ሂደት ዳታ ሞዴል እንለዋለን ማለት ነው። then it is used as a guide to store data in the database። ስለዚህ እንደ አንድ እርዳታ ወይም ድጋፍ ያገለግለናል ማለት ነው። ዳታቤዛችን ላይ ዳታችንን ለማስቀመጥ እንደ አንድ ድጋፍ ይጠቅመናል። and it shows database entities። ኢንቲቲ የምንለው ቴብል ነው። ልብ ብላችሁ ከሆነ ቅድም ቴብል የምንለው ምንድነው አልኳችሁ? የተማሪው ዴታ አንድ ቴብል ላይ ይቀመጣል። የመምህሩ ዳታም እንደገና አንድ ቴብል ላይ፣ የመጽሐፎች ዳታ ሌላ ቴብል ላይ፣ እንደገና እያንዳንዱ ኦብጀክት ወይም እያንዳንዱ ኢንቲቲ የምንለው የሰዎች ስም ወይም ሰው ሊሆን ይችላል። ኦብጀክቶች ሊሆኑ ይችላሉ። ለምሳሌ ኦብጀክት የምንለው ትምህርት ቤት ላይ ስንሄድ መጽሐፍ ይኖራል፣ እቃዎች ይኖራሉ፣ ሌላ እቃዎች፣ እንደገና ክላስ ሊኖር ይችላል። ክላስ አሁን ኦብጀክት ነው። ስለዚህ እነዚህ የክላስ ስም፣ የሰዎች ስም እነዚህ አንዳንድ ቴብል ይሆናሉ። ለምሳሌ አንዳንድ ቴብል ስንል አበበ የሚል መምህር ካለ አበበ አንድ ቴብል ያስፈልገዋል ማለት አይደለም። አበበ አንድ ሪከርድ ነው። ከቴብል ላይ አንድ ሮ ሆኖ ይቀመጣል ማለት ነው። ስለዚህ መምህር የሚል ነው። ለምሳሌ አበበ መምህር ከሆነ ቲቸር የሚል አንድ ቴብል ያስፈልጋል ማለት ነው። ዘን አትሪቢዩት የምንለው ሪከርድ ፕሮፐርቲያቸው። ለምሳሌ መምህር ምን ይኖረዋል? ስም አለው፣ አይዲ አለው፣ እንደገና ዲፓርትመንት ይኖረዋል። እነዚህ ሪከርድ ናቸው። ወይም ቲቸር አይዲ ይኖረዋል ማለት ነው። እነዚህ አትሪቢዩት ይኖራቸዋል ማለት ነው። and the relationship between entities። ስለዚህ የኢንቲቲዎች ዝምድና ወይም ግንኙነት ምንድነው የሚለውንም ያሳየናል ማለት ነው ዳታቤዝ። ስለዚህ እነዚህን ነው ንድፍ የምንላቸው ወይም ብሉፕሪንት የምንላቸው። it also specifies what data to store in the database። ስለዚህ ከዳታቤዛችን ላይ ምን አይነት ዳታ እናስቀምጣለን የሚለውንም ይወስናል ማለት ነው። for example a school database stores data about students and teachers። ስለዚህ የትምህርት ቤት ዳታቤዝ ከሆነ የተማሪዎችን እና የመምህሩን መረጃ ለማስቀመጥ ይጠቀምበታል።
ትምህርት ቤት ላይ ስለ ፔሸንቶች ወይም ስለ ትራፊክ አደጋ ስለ ሌሎች ማስቀመጥ የለብንም። ስለ አየር ጸባይ፣ ስለ ግብርና፣ ስለ ሌሎች ማስቀመጥ አንችልም ማለት ነው። የዳታቤዙ ትምህርት ቤት ከሆነ ማለት ነው። የትምህርት ቤት ዳታቤዝ ከሆነ and this data don't have relevancy to the school's day-to-day activities ስለዚህ ሪሊቫንት አይደለም ማለት ነው ለተማሪዎች እያንዳንዱን day-to-day activity ግን አይዘግብም። likewise hospitals store data about patients and physicians ስለዚህ የላብራቶሪ የሚሰሩበትንና የታማሚዎቹን ወይም የተጠቃሚዎቹን ወይም የተገልጋዮችን መረጃ ነው ሆስፒታል ላይ ማስቀመጥ የሚችለው ማለት ነው። then basic concepts of data modeling ስንመጣ ማለትም በመሰረታዊ አይዲያው የዳታ ሞዴሊንግ መሰረታዊ አይዲያው ምንድነው ወደሚለው ስንመጣ the basic concept of entity relationship and attributes are discussed ስለዚህ እነዚህን ሶስት ተርሞች ምናብራራበት ይሆናል ማለት ነው። then entity ምንድነው are basically people place or event ስለዚህ people ሊሆን ይችላል ኦብጀክቶች ሊሆኑ ይችላሉ ፕሌሶች ሊሆኑ ይችላሉ ወይም ቦታዎች ኢቨንቶች ወይም ድርጊቶች ሊሆኑ ይችላሉ ማለት ነው። እነዚህ ኢንቲቲ የምንላቸው for example banks may keep data about customer ሰው ነው። ባንክ አካውንት ኦብጀክት ነው ቡኩ ማለት ነው። እንደገና ሌሎችንም ሊሆኑ ይችላሉ ኤምፕሎይ ሊሆን ይችላል ኤምፕሎይም ወይም ሰራተኞቹ ሰው ናቸው። ስለዚህ ከነዚህ ውስጥ አይወጣም ማለት ነው ኢንቲቲ የምንለው። similarly a library may have entities like book, loan and borrow እነዚህ ኦብጀክት ናቸው ማለት ነው። ቦሮወር ማለት ሎን የሚዋሰውና የሚያውሰው ሰውም ያስፈልጋል እነዚህ ፒፕል ይሆናሉ ማለት ነው። entities are equivalent to tables when implemented in the database ስለዚህ ዳታቤዝ ላይ ኮንቨርት ስናደርገው ከቴብል ጋር እኩል ይሆናል ወይም ማች ያደርጋል። ስለዚህ ኢንቲቲ ማለት ዳታቤዝ ቴብል ማለት መሆኑን እንዳትረሱ። ሌላኛው አትሪቢዩት ነው are properties of an entity that are used to differentiate one entity from other entity ስለዚህ አንደኛውን ቴብል ከሌላኛው ቴብል ለመለየት የምንጠቀመው ፕሮፐርቲ ወይም ባህሪ አትሪቢዩት እንለዋለን። ለምሳሌ ከስተመር ምን ይኖረዋል? ከስተመር አይዲ አለው ኔም አለው። ከስተመር አይዲ ማለት አንዱን ሰው ከሌላኛው ሰው የምንለይበት ስም አለው። ሴክስ ወይም ጀንደር የምንለው አለው። አድረስ አለው ወይም አድራሻ ማለት ነው። እነዚህ ፕሮፐርቲው ነው ወይም አትሪቢዩት ተብሎ ይቀመጣል። ኦን ዘ አዘር ሃንድ ቡክ ምን አለው? መጽሐፍ ማለት ነው። መጽሐፉ አውተር ኔም አለው የራሱ የሆነ ኦተር ኔም አለው። ቡክ ታይትል አለው። ቡክ አይዲ አለው። ፐብሊኬሽን ይር አለው። እንደገሌሎቹም ማለት ነው። ቡክ ታይትል ወይም ቡክ ኔም የምንለው ማለት ነው የመጽሐፉ ስም፣ መጽሐፉን የደረሰው ሰው፣ ፐብሊኬሽን የታተመበት ዓመተ ምህረት እና ሌሎችም ይኖሩታል ማለት ነው። the two entities have different attributes because they are different entities ስለዚህ ሁለቱ ኢንቲቲዎች ወይም ሁለቱ ዳታቤዝ ቴብሎች የተለያየ አትሪቢዩት ነው ሊኖራቸው የሚችለው ማለት ነው። ምክንያቱም የተለያዩ ስለሆኑ በተፈጥሮ a relationship is an association between entities ስለዚህ የኤንቲቲዎች ወይም የቴብሎች ግንኙነት ሪሌሽንሺፕ ይባላል ማለት ነው። ወይም ዝምድና ወይም ቁርኝት ሪሌሽንሺፕ እንለዋለን። for example customer has account in a bank ስለዚህ ከስተመሩ አካውንት ይኖረዋል ከባንክ ላይ then has የሚል ተርም አለ። has is indicates the relationship between customer and bank account ስለዚህ ሰውየው ምን አለው ማለት ነው አካውንት አለው። has ሪሌሽንሺፕ የምትገልጽልን ተርም ትኖራለች ማለት ነው። ተርም ናት። ስለዚህ ሪሌሽንሺፕ በሶስት ይከፈላሉ በአጠቃላይ። ለምሳሌ one to one relationship አንድ ለአንድ የሚለው one to one relationship an instance of an entity has only one instance in the other entity with which it is associated ስለዚህ አንድ ኢንስታንስ አንድ ኢንቲቲ ነው የሚኖረው ማለት ነው። ለምሳሌ አንድ ቴብል አንድ ምን ይኖረዋል? አንድ ቴብል አንድ ኢንቲቲ ይኖረዋል ማለት ነው። ለምሳሌ ካንትሪ ኤንድ የካፒታል ሲቲ እያንዳንዱ የዓለማችን ሀገር አንድ ዋና ከተማ ይኖረዋል። ስለዚህ አንድ ዋን ቱ ዋን ነው ማለት ነው። ስለዚህ የራሳችን ወይም የግላችን የሆነ ነገር ማለት ነው ዋን ቱ ዋን እንለዋለን። አንድ ሀገር ሁለት ካፒታል ሲቲ ሊኖረው አይችልም። አንድ ካፒታል ሲቲ ደግሞ ለሁለት ሀገር ካፒታል ሲቲ ሊሆን አይችልም። ስለዚህ በዚህ መሰረት ዋን ቱ ዋን ይባላል ማለት ነው። A country is associated with one capital city and a capital city is associated with only one country. Same is true. አንድ ሀገር ለሁለት ከተሞች ሊኖሩት አይችልም። ሁለት ዋና ከተሞች እንደገና አንድ ዋና ከተማ ደግሞ ለሁለት ሀገር ሊሆን አይችልም ማለት ነው። and ሌላኛው ታይፕ ዋን ቱ መኒ ነው። አንድ ኢንቲቲ ሁለት ኢንስታንሶች ሲኖሩት ማለት ነው። an instance is one entity is associated with many instances in the
other related entities ስለዚህ አንድ ኢንቲቲ ሁለት ኢንስታንሶች ሲኖሩት ለምሳሌ ዲፓርትመንት ኮልድ ኮምፒውተር ሳይንስ is associated with multiple students ለምሳሌ ተፈጥሮ ሳይንስ የሚባል አንድ ስትሪም ይኖራል ወይም አንድ ብራንች ስለዚህ ያ ተፈጥሮ ሳይንስ ብዙ ተማሪዎች ይኖሩታል ማለት ነው ብዙ ተማሪዎች ነገር ግን አንድ ተማሪ ምን ሁለት ስትሪም ሊኖረው አይችልም ሶሻልም ናቹራልም በተመሳሳይ ሰዓት ሊማር አይችልም ማለት ነው ስለዚህ ዲፓርትመንት ቱ ስቱደንት ምልክቱ ራሱ ይለያል እዚህ ላይ በደንብ ብታዩት ይሄው ዋን ቱ ዋንን ለመግለጽ መጨረሻ ላይ እንደዚህ ነው የምትቀመጥ ዋን ቱ መኒ ያለበት ሳይድ እንደዚህ በዚች ምልክት ትቀመጣለች ማለት ነው ስለዚህ አንድ ኢንቲቲ ወይም አንድ ቴብል ብዙ ምሳሌዎች ወይም ብዙ ሪፕሬዘንቴሽኖች ሲኖሩት ዋን ቱ መኒ ሪሌሽንሺፕ ይኖራል ማለት ነው መኒ ቱ መኒ ሪሌሽንሺፕ የምንለው ደግሞ ኢንስታንስ ኦን ቦዝ ሳይድስ ኦፍ ዘ ሪሌሽንሺፕ አር አሶሺየትድ ዊዝ መልቲፕል ኢንስታንስ ኦፍ ዘ አዘር ኢንቲቲ ስለዚህ በአንደኛው ሳይድ አንድ ኢንቲቲ አለ ብዙ ኢንስታንሶች እንደገና አንድ ኢንስታንስ ደግሞ ብዙ ኢንቲቲዎች ሲኖሩት ማለት ነው ፎር ኤግዛምፕል an employee may work in multiple projects at the same time a project may have multiple employees assigned to it እዚህ ላይ አሁን ቲቸር ቱ ስቱደንትም እንዲሁ ማለት ነው ለምሳሌ አንድ ተማሪ በብዙ መምህሮች ይማራል አንድ መምህርም ብዙ መምህራንም ለምሳሌ ባዮሎጂ መምህር አለ ኬሚስትሪ መምህር አለ ማትስ መምህር አለ የአይሲቲ መምህር አለ ስለዚህ እነዚህ መምህራንንም አንድን ተማሪ ያስተምራሉ ማለት ነው አንድ መምህር ብዙ ተማሪዎችን ያስተምራል አንድ ተማሪም በብዙ መምህሮች ይማራል ስለዚህ ቲቸር ቱ ስቱደንት መኒ ቱ መኒ ይሆናል ለምሳሌ እዚህ ጋር ያለው ኤምፕሎይ ቱ ፕሮጀክት ይሄው ኤግዛምፕሉም ወይም ሪፕሬዘንቴሽኑም ሲያዝ ዝም ብሎ እንዲህ በስትሬት ላይን የሚያዝ አይደለም ምክንያቱም የራሱ ሲምቦል ስላለው ማለት ነው ይቺ ዲያመንድ ሼፕ የምታመለክተው ሪሌሽንሺፕ ሲምቦል በዚህ ይወከላል ማለት ነው ዲያመንድ ሼፕ ይሄ አራት ማዕዘኑ ደግሞ ኢንቲቲ ይወከላል እያንዳንዱ ሲምቦል ከታች ስለምናየው ችግር የለውም explain the difference between entity attribute and relationship ያው ከላይ ያየነው ነው መድገም አያስፈልግም entity relationship diagram ስለዚህ ብሉፕሪንቱን ከዚህ ጋር ነው የምናስቀምጠው ወይም ንድፍ ሐሳቡን እንደዚህ ነው የምናስቀምጠው ማለት ነው ዳታቤዛችን one of the popular representation tools for data modeling is entity relationship diagram ስለዚህ ዳታ ሞዴላችንን ለመወከል ወይም ሪፕሬዘንት ለማድረግ የምንጠቀምበት ቴክኒክ entity relationship diagram እንለዋለን ማለት ነው Entity relationship diagram is represented as ERD is used to visually represent a data model. ስለዚህ ዳታ ሞዴላችንን ለመወከል እንጠቀምበታለን። It has three main components. ስለዚህ ሶስት ኮምፖነንቶች ወይም አካላት አሉት። Entity ቴብል ማለት ነው፣ attribute ፕሮፐርቲ ማለት ነው፣ relationship ግንኙነታቸው ወይም ሊንኬጃቸው ማለት ነው። Entities are represented as rectangle ቀደም እንዳሳየዋችሁ ኢንቲቲዎች በሬክታንግል ልክ በእንደዚህ አይነት ሼፕ ይወከላሉ ማለት ነው ሪሌሽንሺፕስ as a line to show the association between entities ስለዚህ ላይኑ አለ ሪሌሽንሺፓቸውን ወይም አሶሲዬሽናቸውን ለማመልከት የምንጠቀምበት attributes are represented as eclipse በኢክሊፕስ ወይም በኢክሊፕስ ምንድን ነበር የምትባለው በእንደዚህ አይነት ሞላላ ሼፕ ማለት ነው represent ይደረጋል ማለት ነው attribute and the names of entities and attributes are placed inside the rectangle and the ellipse respectively ስለዚህ በምንድነው የኢንቲቲው ኔም እዚህ ውስጥ ይገኛል ሬክታንግል ውስጥ እንደገና አትሪቢዩቱ ደግሞ ከኢክሊፕሱ ወይም ከሞላላ ሼፕ ውስጥ ይገኛል ማለት ነው the names of relationship on the other hand በሌላ በኩል ደግሞ ሪሌሽንሺፑ are placed right top of the line ስለዚህ በዚህኛው በኩል ከዚህ ጋር ላይ ይቀመጣል ማለት ነው ከዚህ ጋር ላይ አንድ ያላስቀመጠው ነገር ሪሌሽንሺፕ ደግሞ በዚህ ይወከላል ማለት ነው በሪሌሽንሺፕ በዚህ አይነት ሼፕ ይወከላል ከዚህ ጋር ላይ ስላላገኘሁት ነው it indicates this one and as figure 3.10 shows student entity has ስለዚህ እዚህ ላይ የምናየው ማለት ነው ይሄ ቦሮስ ነው ለምሳሌ student borrows book student borrows book student ምን አለው student አይዲ ያለው የትምህርት ቤት አይዲ ሊሆን ይችላል አድራሻ አለው አድራሻው ማለት ሴክሽኑ ሊሆን ይችላል ስንተኛ ክፍል ነው የትኛው ሴክሽን ነው የሚማረው ሌሎችም አድረሶች ይኖራሉ ስም ይኖራል ኔም አለው እነዚህ ኔም ፈርስት ኔም ሚድል ኔም ማለትም የተማሪው ስም የአባቱ ስም የአያቱ ስም ኤጅ አለው ሌሎችም ፕሮፐርቲዎች ሊኖሩት ይችላሉ ማለት ነው
ከዚህ በተጨማሪ እናንተም ጀንደር ይኖረዋል ጀንደርም ይኖረዋል ከዚህ ጋር ላይ የተረሳ ነገር ሌሎችንም መጨመር ትችላላችሁ ማለት ነው። ተማሪው ምን አለው የሚለውን ማለት ነው። ኤንድ ቦሮውስ ኤ ቡክ ስለዚህ ቡክ ደግሞ ምን አለው ማለት ነው። ቡክ አይዲ አለው ቡክ ታይትል አለው ፐብሊኬሽን ይር አለው ሌሎችንም መጨመር እንችላለን። መጽሐፍ ምን ይኖረዋል የሚለውን በማሰብ ስለዚህ እነዚህ እዚህ ውስጥ ያሉት አትሪቢዩት እንላቸዋለን። እነዚህ በአራት መዝን ኤንቲቲ እንላቸዋለን። እነዚህ ደግሞ ሪሌሽንሺፕ እንላቸዋለን። ነገር ግን ሪሌሽን ከኤንቲቲዎች ጋር በላይን መያያዝ አለበት። መኒ ከሆነ ይሄ ለምሳሌ አንድ ተማሪ ብዙ መጽሐፎችን ሊዋስ ይችላል። አንድ መጽሐፍ ግን በብዙ ተማሪዎች በተመሳሳይ ሰዓት ሊዋስ አይችልም ማለት ነው። ሊዋስ አይችልም። ስለዚህ አንድ ተማሪ ይላል አንድ ተማሪ ብዙ መጽሐፎችን ሊዋስ ይችላል ነው ይሄ። ነገር ግን እዚህ ጋር እንደሚያሳየው ማለት ነው ከዚህ ወደዚህ ስንሄድ አንድ መጽሐፍ ግን በብዙ ተማሪዎች ሊዋስ አይችልም ይለናል ማለት ነው። ስለዚህ ይሄ የሚያብራራው ይሄን ይሆናል። Describe the purpose of ARD that is it is used to indicate a blueprint for a database ነው። ስለዚህ ፐርፐዙን አብራሩ ነው የሚለውን ይህን ይመስላል። እስቲ assume that teachers are assigned to a class schedule in your school the teacher entity እስኪ ይህን እንግዲህ ስዬ አሳያችኋለሁ ማለት ነው። ይሄኛውን ኦኬ እንየው። እንግዲህ ይሄንን ስንስለው ማለት ነው ምን አለው ቲቸር አይዲ ኔም ሴክስ ኤንድ ስፔሻላይዜሽን አትሪቢዩቶች ናቸው። አትሪቢዩቶች ማለት በኢክሊቪስ የሚሳሉ ማለት ነው። ቲቸር ኢንቲቲ ኔም ይሆናል በአራት ማዕዘን ይሳላል ማለት ነው። ስኬጁልም እንዲሁ አንድ ኢንቲቲ ኔም ነው። ስለዚህ ምን ይኖረዋል ማለት ነው አራት ማዕዘን ውስጥ ኢን ስኬጁል ብለን እንጽፋለን። ይህ ስኬጁል የሚባለው ኢንቲቲ እነዚህ አትሪቢዩቶች አሉት ማለት ነው። ስኬጁል አይዲ ሩም ፔሪድ ኤንድ ሴክሽን የሚባሉት ማለት ነው። ኦኬ እንግዲህ እንደምን ስንስለው ይሄን ይመስላል ማለት ነው። ሴክሽን ኦኬ ልክ ከዚህ ጋር ቲቸር አለ በአራት ማዕዘን ሃዝ የሚለው ቲቸር ሃዝ ስኬጁል ዛት ኢዝ ዋን ቱ ዋን ነው። አንድ ቲቸር አንዴ ነው ስኬጁል የሚደረገው። አንድ ስኬጁል ደግሞ በአንድ ቲቸር ነው ሊያዝ የሚችለው። ለምሳሌ 12ኛ ወይም 11ኛ ኤ ክላስ በማትስ መምህር ከተያዘ ሌላ ፊዚክስ ኬሚስትሪ ወይም ባዮሎጂ ሊመደብብን አይችልም ማለት ነው። ስለዚህ አንድ ስኬጁል በአንድ መምህር አንድ ስኬጁል ነው የሚይዘው። ያ የተመደበው መምህርም በተመሳሳይ ሰዓት ሌላ ስኬጁል ላይ ሊገባ አይችልም ማለት ነው። ስለዚህ ቲቸር አይዲ አለው ኔም አለው ሴክስ አለው ስፔሻላይዜሽን አለው ማለት ነው። እንደገና ወደ ስኬጁል ስንመጣ ደግሞ ከዚህ ጋር እንዳየነው ማለት ነው እንደተሰጠን ምን አሉት ስኬጁል አይዲ አለው ልክ ከዚህ ጋር ማለት ነው። ስኬጁል አይዲ ሩም አለው ፔሪድ አለው እንደገና ሴክሽን አለው ማለት ነው። እነዚህን ነገሮች ስትስሉ ሞላላ መሆናቸውን እንዳትረሱ። ሞላላ ማድረግ መቻል ግድ ይለናል ማለት ነው። ሞላላ መሆናቸውን እነዚህ አትሪቢዩቶች እነዚህ ደግሞ አራት ማዕዘን ይሄ ደግሞ በዚህ በዲያመንድ ሼፕ መቀመጣቸውን እንዳትረሱ ማለት ነው። ሌላኛው ስንቀጥል ሪሌሽናል ዳታ ሞዴል ነው። በጣም ስለበዛብን የዛሬው ክላሳችን ከዚህ ይብቃን እና ቀጣይ በሌላ ክላስ እንገናኛለን። ከወደዳችሁት ላይክ ከጠላችሁት ዲስላይክ ሀሳብ አስተያየት የምንሰራላችሁ ማንኛውም አይነት ነገር ካለ ኮመንት ላይ አስቀምጡልን። የዛሬ ክላስ ከዚህ ይበቃናል። ሰላም ሁኑልኝ ቻው።